the Cold War realities የቀዝቃዛው ጦርነት እውነታዎችን ነው የምናየው። the relation between the capitalist and communist bloc በሁለት ጎራዎች ነው ይሄ ቀዝቃዛው ጦርነት። የካፒታሊስት ጎራ አለ፣ የኮሙኒስት ጎራ አለ። the origin of the term Cold War is a matter of debate among scholars። ይሄ ኮልድ ዋር እንዴት ጀመረ የሚለው አከራካሪ ነው። የቀዝቃዛ ጦርነት የሚለው ቃሉ እንዴት መች ተጀመረ የሚለው it first came into general use in September 1947 when journalist Walter Lippmann published a series of newspapers, columns and books on US-Soviet tensions entitled The Cold War። ጥቅም ላይ ዋለ የሚባለው ለመጀመሪያ ጊዜ መስከረም 1947 ነው። ይሄ ዩኤስ ወይንም አሜሪካ ከሶቪየት ህብረቶች ጋር ያላትን ውጥረት ለማሳየት አንድ ጋዜጠኛ በጋዜጣ በመጽሐፍ ሲጽፍ ይሄንን ውጥረት ይሄንን ቴንሽን በሁለቱ መሃል ያለውን ኮልድ ዋር እያለ ይጠቅስ ነበር። ከዛ በኋላ ይሆናል ተብሎ ይታሰባል ይሄ ኮልድ ዋር የሚለው ተርም አገልግሎት ላይ መዋል የጀመረው። Historians differ regarding the beginning date of the Cold War። ያው የታሪክ ተመራማሪዎች መች ተጀመረ ይሄ ኮልድ ዋር የሚለው ቃል ወይንም ኮልድ ዋር ራሱ የጦርነቱ ቀዝቃዛ ጦርነቱ መች ተጀመረ በሚለው የተለያየ ምልከታ አላቸው። But 1947 is usually pointed out as the starting year for the Cold War። ግን 1947 ይሄ የቀዝቃዛው ጦርነት ጅማሬ ነው ተብሎ ይታሰባል። The prolonged global contest led by the two superpowers, the USA and the USSR, was popularly termed the Cold War። prolonged የሆነው ዓለም አቀፍ ፉክክር ለረጅም ጊዜ የሆነው በሁለቱ ሱፐር ፓወሮች ወይንም ሀያላን ጋር USA አንዷ ናት፣ USSR ራሽያ ዩናይትድ ዩኒየን ኦፍ ሶቪየት ሶሻሊስት ሪፐብሊክስ ነው። ሶሻሊስት የሆኑ ሀገራት ስብስብ ነው እነ ራሽያን ጨምሮ። ስለዚህ በሁለቱ ሀያላን መሃል ያለው ፉክክር ግሎባል ዓለም አቀፍ ፉክክር the Cold War ይባላል። the two superpowers did not directly engage each other። አሁን ሁለቱ ሀያላን ሀገራት በቀጥታ አይደለም ሩሲያ ከአሜሪካ ጋር በቀጥታ አይደለም የሚዋጉት ወይንም የሚፋለሙት። but both sought to extend their influence and win territorial advantage in adjacent parts of the world። የሆነ የዓለም ፓርት ላይ አይዲያቸውን ይተክላሉ ወይንም ይዘራሉ፣ የሆነ ቦታ ይቆጣጣራሉ። ስለዚህ በተቆጣጠሩት ልክ እያደጉ ይሄዳሉ። የሆነ ነገር ድጋፍ በማድረግ አባል በማድረግ ከሁለቱ በአንዱ ግሩፕ ይሆናሉ ማለት ነው የተለያዩ ሀገራት። በዛ ነው ፉክክሩ እየተፋፋመ የሚሄደው። The Cold War took the form of an arms race involving አሁን የትጥቅ ፉክክር ወይንም ውድድርን ያጠቃለለ ነው። ምን አይነት ኒውክሊየር ኤንድ ኮንቬንሽናል ዌፐንስ እንደ ኒውክሊየር ያሉ መሳሪያዎች ፉክክር፣ ኔትወርክስ ኦፍ ሚሊታሪ አላያንስስ አንድ መሆን፣ የተለያዩ ሀገራት ወታደራዊ ጥምረት ማድረግ፣ ኢኮኖሚክ ዌርፌር ኤንድ ትሬድ ኢምባርጎስ ኢኮኖሚያዊ ውጊያ እንዲሁም የንግድ ማዕቀቦችን መጣል፣ ፕሮፓጋንዳ የሐሰት መረጃ፣ ስፒዮናጅ ስለላ፣ ፕሮክሲ ዋርስ የእጅ አዙር ጦርነት በእነዚህ ይታወቃል። The major civil wars polarized along Cold War lines were the Greek Civil War። አሁን በዚህ በኮልድ ዋር ጊዜ የነበሩ ጦርነቶች ዋና ጦርነቶች የግሪክ የእርስ በርስ ጦርነት፣ ዘ ኮሪያን ዋር የኮሪያው ጦርነት፣ ዘ ቪየትናም ዋር የቪየትናሙ ጦርነት፣ ዘ ሶቪየት አፍጋን ዋር ሶቪየት ከአፍጋኒስታን ጋር ያደረገችው ጦርነት፣ along with more peripheral conflicts in Angola በአንጎላ እንዲሁም ኤልሳልቫዶር፣ ኒካራጓ የተደረጉ ጦርነቶች በዚህ በኮልድ ዋር ጊዜ የሆኑ ዋና የእርስ በርስ ጦርነቶች ናቸው። It should be noted that the Cuban Missiles Crisis of 1962 was the most important direct confrontation, together with a series of confrontations over
the Berlin blockade and the Berlin war በኩባ የሆነው ይሄ የሚሳኤል ጦርነት ይሄ ነው ከሁሉም ከፍ ብሎ የሚጠቀስ ጦርነት ነው በ1962 ላይ የሆነው እና ከዛ በኋላ የተለያዩ ኮንፍሮንቴሽኖች ግጭቶች ነበሩ የበርሊን ብሎኬድ ወይንም የበርሊን ግንብ መሰራት ወይንም ብሎክ መደረግ ወደዛ ማንንም እንዳይገባ ማገድ እገዳ እና እነዚህ ከኮልድ ዋር ጋር ተያይዞ የመጡ ናቸውና the major characteristic features of cold war ቀዝቃዛው ጦርነት ባህሪያት ምንድናቸው ዋና ዋናዎቹ a major characteristic feature of the cold war was the arms race between member states of the NATO and those of Warsaw Pact አሁን በእነዚህ በሁለቱ ግሩፖች ናቸው እንግዲህ ኔቶ የሚባል አንድ ግሩፕ አለ አንድ የሆኑ የተለያዩ ሀገራት አሜሪካ ያለችበት ፓርት ማለት ነው ዋርሳው ፓክት የሚባለው ደግሞ ሩሲያ ያለችበት ፓርት የተለያዩ ሀገራት አንድ ላይ ይሆናሉና በእነዚህ በሁለቱ መሃል ያለ የትጥቅ ፉክክር የጦር ኃይል ፉክክር ነው ብዙ ጊዜ እና this resulted in substantial scientific discoveries in many technological and military fields ስለዚህ ይሄ ደግሞ ምንን አምጥቷል ብዙ እድገቶችን በወታደራዊ ፊልድም በሳይንስ ቴክኖሎጂውም ከፍተኛ ምክንያቱም ፉክክር ስለሆነ አንዱ ካንዱ ለመብለጥ ነው የሚሰራው በወታደራዊ ኃይል ለመብለጥ በቴክኖሎጂው ለመብለጥ ምክንያቱም የበለጠው ነው የሚያሸንፈው የሚገዛው ለዛ በጣም እድገቶችን አዳዲስ ግኝቶች የተገኙበት ጊዜ ነበር some particularly revolutionary advances were made in the field of nuclear weapons and rockets በተለይ በጣም ከፍተኛ የሆኑ ለውጦች የመጡት በኒውክሌር መሳሪያዎች ላይ እንዲሁም በሮኬቶች ላይ which led to the space race ወደ ህዋ ውድድር ውስጥ ገቡ ማለት ነው ወደ ህዋ የተለያዩ ሮኬቶችን መላክ የተለያዩ ሳተላይቶችን መላክ ተጀመረ በፉክክሩ many of the rockets used to launch humans and satellites into space were originally based on military designs formulated during this period አሁን ላይ የተለያዩ ሮኬቶች ወደ እና ሳተላይቶች ሮኬቶች ሰውን ይዘው የሚሄዱ የሚወነጨፉ ሳተላይቶች ያን ጊዜ ለወታደራዊ ዓላማ የተሰሩ ነበር ለውጊያ ዓላማ የተሰሩ ነበር አሁን ወደ ህዋ የሚለቀቁ ኦሪጂናል ዓላማቸው መጀመሪያ የነበረው ለጦርነት ዓላማ ለሚሊተሪ ለወታደራዊ ዲዛይን ነበር other fields in which arms races occurred include አሁን የፉክክሩ የሆነባቸው ሌሎች ፊልዶች ጄት ፋይተርስ በጄት የሚዋጉ ተዋጊዎችን ማለማመድ ማሳደግ ቦምበርስ ቦምብ ጣዮች እንግዲህ ፉክክሩ ነው እንግዲህ ኬሚካል ዊፐንስ የተለያዩ የኬሚካል ዊፐኖችን መሳሪያዎችን መጠቀም በኬሚካል ማጥቃት የሆነን አካባቢና ይሄ አሁን አይቻልም በአለም አቀፍ ደረጃ እንዲህ የኬሚካል አሁን ለምሳሌ ቪየትናም ላይ ሂሮሺማ እና ናጋሳኪ ላይ ጃፓን ላይ የሆነ ጊዜ አሜሪካ የጣለችው የኬሚካል መሳሪያ ነበር የኒውክሌር መሳሪያ እና እስከዛሬ ድረስ እዛ አካባቢ የሚወለዱ ልጆች በሽተኛ ሆነው ነው የሚወለዱት ያኔ በተደረገው ነገር ምክንያት እንዲ ኬሚካል ዊፐን አይፈቀድም በአለም አቀፍ ደረጃ ባዮሎጂካል ዊፐንስ የባዮሎጂ በሽታን እንደ ጦር መሳሪያ መጠቀም ያ ማለት የሆነ ቫይረስን ሊሆን ይችላል የሆነ ተላላፊ ነገርን አንድ ቦታ ቫይረሱ ይጣላል እንዳለ ይዛመታል እዛ አካባቢ ያሉ ሰዎች ይሞታሉ እና ይሄን ለጦርነት ዓላማ ማዋል የተጀመረበት ነው አንቲ ኤርክራፍት ዌርፌር ሰርፌስ ቱ ሰርፌስ ሚሳይልስ እንደዚህ ሚሳይሎች ኢንተርኮንቲኔንታል ባላስቲክ ሚሳይልስ አንቲ ታንክ ዊፐንስ ሰብማሪንስ እንግዲህ ወደ ውሃ ውስጥም ገብቶ ውሃ ውስጥም የሚወነጨፉ ላውንችድ የሚደረጉ ባላስቲክ ሚሳይሎች አሉ ኤሌክትሮኒክ ኢንተለጀንስ ሲግናል ኢንተለጀንስ እንደዚህ ከኮምፒውተር ጋር ተያይዞ ስለላ ሪኮናይሳንስ ኤርክራፍት የስለላ ኤርክራፍቶች ስፓይስ ሳተላይትስ የስለላ ሳተላይቶች እነዚህ ሁሉ የነበሩ ፉክክሮች ነበሩ በእነዚህ
The Cold War was primarily fought by intelligence agencies like አሁን የቀዝቃዛ ጦርነት በዋናነት ውጊያውን ያደረጉት እነ የስለላ ተቋማት እነ CIA የዩናይትድ ስቴትስ የአሜሪካው CIA የስለላ ተቋም MI6 የዩናይትድ ኪንግደሙ BND የዌስት ጀርመን የምዕራብ ጀርመን ስታሲ የኢስት ጀርመን and the KGB ሶቪየት ዩኒየን በእነዚህ መሃል ነበር ቀዝቃዛ ጦርነቱ ሲካሄድ የነበረው Cold War hostilities reached peak in the period between the changes in leadership for both superpowers in 1953 to the Cuban Missile Crisis in 1962 ይሄ የቀዝቃዛው ጦርነት በጣም ጫፍ የነካው ጥላቸው በጣም ጫፍ የነካው የሁለቱ ሀያላን ሀገራት አመራር ሲቀየር በ1953 ከዛ ጀምሮ እስከ ኩባን ሚሳይል ክራይሲስ የኩባ የሚሳይል ጦርነት በነገራችን ላይ ይሄ የኩባ ጦርነት የሶስተኛው ዓለም ጦርነት የኒውክሌር መሳሪያ የሚደረገው ጦርነት ሊጀምር ይችላል ተብሎ በጣም ጫፍ የደረሰበት ነበር እና እስከ 1962 ድረስ በጣም ጫፍ ነክቶ ነበር ይሄ ኮልድ ዋር Major events took place in this period included the 1956 Hungarian Revolution በዚህ መሃል በ1953 እስከ 1962 ባለው መሃል የሆኑ ከፍተኛ ነገሮች ወይንም ኢቨንቶች ምንድናቸው የ1956ቱ የሃንጋሪያን አብዮት በሃንጋሪ የተፈጠረው አብዮት ነው the erection of Berlin Wall in 1961 የበርሊኑ ግንብ ወይንም አጥር ብሎክ ያደረገው ወይንም ብሎኬዱ ወይንም አጥሩ የበርሊኑ ግንብ the Cuban Missile Crisis in 1962 በኩባ የሆነው የሚሳኤል ቀውስ በ1962 and the Prague Spring in 1968 a movement of reform the communist system in Czechoslovakia በቼኮስሎቫኪያ የተካሄደ ኮሙኒስት ሲስተምን ለመቀየር ወይንም ለማሻሻል የተደረገ እንቅስቃሴ ነው ይሄ Prague Spring የሚባለው በ1968 የሆነ ነው During the Cuban Missile Crisis the world was closest to a third nuclear world war በኩባን በዚህ በሚሳኤሉ ቀውስ ወቅት ዓለማችን ወደ ሶስተኛው ዓለም ጦርነት ልገባ ተቃርባ ነበር ሶስተኛው የዓለም ጦርነትም የሚሆነው በኒውክሌር መሳሪያዎች ነው ምክንያቱም ኒውክሌር ዊፐኖች ኦሬዲ ተሰርተዋልና ቀርባ ነበር በ1962 The period between the Soviet invasion of Afghanistan in 1979 and the rise of Mikhail Gorbachev as Soviet leader in 1985 was characterized by a marked freeze in relations between the superpowers after the Detente period of the 1970 Soviet አፍጋኒስታንን ኢንቬድ አድርጋ ነበር ወይንም ወራ ነበር በ1979 እና ከዛ በኋላ እንዲሁ ሚካኤል ጎርባቾቭ የሶቪየት ሊደር ከሆነ በኋላ በ1985 ነው ሊደር የሆነው ከዛ በኋላ በግንኙነታቸው በእነዚህ በሱፐር ፓወሮቹ መሃል ያለው ግንኙነት በሁለቱ መሃል ያለው ግንኙነት የቆመ ፍሪዝ ያደረገበት ጊዜ ነበር እና the election of Margaret Thatcher as UK Prime Minister in 1979 followed by that of Ronald Reagan to the American president in 1980 saw the elevation of two hardline cold warriors to the leadership of the western world ያው የዩኬው ፕራይም ሚኒስተር ተመረጠ በ1979 ማርጋሬት ታቸር እንዲሁም ተከትሎ ደግሞ የአሜሪካ ፕሬዝዳንት 1980 ላይ ሮናልድ ሪጋን ሆነ ከዚህ በኋላ እንደውም ልዩነታቸው በሁለቱ መሃል ያለው ከባድ ወፍራም መስመር ተሰመረ እንዳይገናኙ በምዕራቡ አመራር ላይ when did the cold war come to end to an end መቼ ነው ይሄ ቀዝቃዛ ጦርነት ወደ ማብቃቱ የመጣው
This period began with the rise of Mikhail Gorbachev as Soviet leader in 1985 and continued until the collapse of the Soviet Union in 1991. ይሄ ወደ መጠናቀቁ የመጣው በሁለቱ መሃል ያለው ጦርነት ቀዝቃዛው ጦርነት ሚካኤል ጎርባቾቭ በ1985 የሶቪየት መሪ ከሆነ በኋላ እስከ 1991 ላይ የሶቪየት ህብረት ሶቪየት ዩኒየን ኮላፕስ አደረገ በቃ ፈረሰ events included the Chernobyl accident in 1986 ይህ የቸርኖቢል ኒውክሊየር ፓወር ፕላንት ሪአክተር የፈነዳበት ነው የኒውክሊየር መሳሪያ ፓወር ፕላንት ነበር ፈነዳ በስተት ምክንያት በሰሜን ዩክሬን አካባቢ ያለ ነውና ይሄ ኢቨንት አለ በ1986 ሆነ the fall of the Berlin Wall in 1989 በ1989 የበርሊን ግንብ ወደቀ the Soviet coup attempt of 1991 and the collapse of the Soviet Union in 1991 የሶቪየት ላይ የተደረገ ኩፕ ወይንም አድማ መፈንቅለ መንግስት እና በ1991 የሶቪየት ህብረት ኮላፕስ አደረገ ወደመ through his policy of perestroika or reconstruction and glasnost or openness Gorbachev provided new momentum for political and economic liberalization and the impetus for cultivating warmer relations and trade with the West. የጎርባቾቭ ያመጣው ፖሊሲ ነበር ሪኮንስትራክት ማድረግ መልሶ መገንባት እንዲሁም ኦፕን መሆን ክፍት ማድረግ ሁለቱ ፖሊሲዎች በዛ ምክንያት ከምዕራቡ ዓለም ጋር የንግድ ግንኙነት እንዲኖር የተዘጋጉትን ወይንም ብሎክ የተደረጉትን የንግድ ግንኙነት መክፈት የኢኮኖሚ ነፃነትን ማምጣት ላይ ሰራ ጎርባቾቭ ኔቶ ማን ነው ኔቶ ማለት አብሪቪዬሽን ነው ኖርዝ አትላንቲክ ትሪቲ ኦርጋናይዜሽን was a regional defense alliance created in April 1949 በ1949 ነው ይሄ ኔቶ የሚባለው ድርጅት ጥምረት ነው የተለያዩ ሀገራት ጥምረት የመከላከያ ጥምረት ወይንም ዲፌንስ ያንን ጥምረት ለማስጠበቅ የሚያደርግ ጥምረት ነውና NATO has its headquarters in Brussels, Belgium. ዋና መቀመጫው የኔቶ ቤልጂየም ነው ብራስልስ ላይ It was an association of 12 states የ12 ሀገራት ስብስብ ነው ቤልጂየም ካናዳ ዴንማርክ ፍራንስ አይላንድ ኢታሊ ሉክሰምበርግ the Netherlands Norway Portugal United Kingdom and the United States እዚህ ጋር አይስላንድ ነው አይላንድ ሳይሆን አይስላንድ ሶ የነዚህ 12 ሀገራት ስብስብ ነው ኔቶ it declared that an armed attack on any one of them in Europe or North America would be regarded as an attack on all of them እና ምን ብሎ ነው የኔቶ ስምምነት ከነዚህ ሀገራት አንዱ ላይ ጥቃት ደረሰ ማለት ሁሉም ላይ ጥቃት እንደደረሰ ነው የሚቆጠረው ስለዚህ ከነዚህ ሀገራት ዴንማርክ ላይ ጥቃት ካደረሰ አንድ ሀገር ሁሉም ተባብረው ነው የሚወጉት እንደማለት ነው ሶ ለመጠባበቅ ነውና Greece and Turkey joined the alliance in 1952 ግሪክ እና ቱርክ ደግሞ በ1952 ወደ ኔቶ ገቡ the German Federal Republic or West Germany in 1955 ያው ምዕራቡ ነው ያው ከዚህ ከአሜሪካ በኩል የሚስማማው ጀርመን ምዕራብና ምስራቅ ተብላ በሁለት ተከፍላ ነበር ምዕራቡ ጀርመን ወይንም ጀርመን ፌደራል ሪፐብሊክ በ1955 ኔቶን ተቀላቀለ ስፔን በ1982 ተቀላቀለች It was defensive gesture by the principal Western powers based on fear of Russian aggression አንድ የሆኑበት ምክንያት ምንድነው የራሽያን አግሬሽን ወይንም የራሽያን ወረራ ቁጥጥር በመፍራት አንድ ሆኖ ለመውጋት እንዲያመቻቸው ነው የዲፌንስ መከላከል ነው
The dissolution of the communist bloc and the breakup of the Soviet Union drastically reduced the military threat to NATO. የኮሙኒስት ብሎኩ መውደም ወይንም መጥፋት ወይንም ብሬክአፕ ማድረግ ማቆም የኮሙኒስት ወይንም ሶሻሊስቶች ወይንም የሶቪየት ዩኒየን ማቆም ሬዲዩስ ማድረግ የኔቶ ላይ ያለውን ስጋት የቀነሰ ነበር። ምክንያቱም ያ ዩኒየን ነው ኔቶን የሚያሰጋው ወይንም እነዚህን ግሩፖች የሚያሰጋው ያኛው ግሩፕ ነውና ያኛው ግሩፕ ደግሞ ቀስ በቀስ እየተዳከመ ሄደ። However, NATO continued after the end of the Cold War, even expanding to include nations once in the Soviet bloc. ኔቶ ግን በዚህ አላበቃም። ሶቪየት ዩኒየን ተበትኗል፣ በቃ ለኛ የሚያሰጋ ነገር የለም ብሎ አላበቃም። ጭራሽ አጠናክሮ ቀጠለ። ከቀዝቃዛው ጦርነት በኋላ የበለጠ ሀገራትን እያስገባ መጀመሪያ ሶቪየት ብሎክ ላይ የነበሩትንም ሀገራት እያስገባ ቀጠለ። ዋርሳው ፓክት ደግሞ ምንድነው? The Warsaw Pact was a military alliance of 8 European communist nations. ይሄ ደግሞ የስምንት የአውሮፓ ኮሙኒስት ሀገራት ስብስብ ነው። የጦር የወታደራዊ ስብስብ ያው ሚሊተሪ አላያንስ ነውና ወይንም ጥምረት ነው። ስምንቱ ሀገራት አልባኒያ፣ ቡልጋሪያ፣ ቼኮስሎቫኪያ፣ ኢስት ጀርመኒ፣ ሃንጋሪ፣ ፖላንድ፣ ሮማኒያ እና ዩኤስኤስአር ወይንም ራሽያ ነው የሚያሳየው ዩኒየን ኦፍ ሶሻሊስት ሶቪየት ሪፐብሊክ የሚለው established by the treaty which was signed in Warsaw። ይሄ የተጀመረው በዋርሳው ፖላንድ የፖላንድ ሀገር ነው። ዋርሳው በፖላንድ ሀገር በተደረገ ዋርሳው ከተማ ላይ በተደረገ ስምምነት ነው። በ1955 ነው ይሄ የዋርሳው ፓክት ማለት የዋርሳ ስምምነት ዋርሳ ላይ የተደረገ ስምምነት ማለት ነው። The rearmament of West Germany and its admission to NATO prompted the establishment of the Warsaw Pact። ዋርሳው ፓክት ወይንም የዋርሳው ስምምነት እንዲፈጠር ያደረገው ምንድነው? የምዕራብ ጀርመኒ ኔቶን መቀላቀሏ። ምዕራብ ጀርመን ወደ ኔቶ ስትቀላቀል ዋርሳው ፓክት እንዲጀመር ምክንያት ሆነ። The alliance was dominated by the USSR። ይሄ አላያንሱ ወይንም ጥምረቱ በዋናነት የምትመራው ራሽያ ናት። which kept strict control over the other countries in the pact። በስምምነቱ ውስጥ ያሉ ሌሎች ሀገራትን በበላይ ሆና የምትቆጣጠረው ናት ራሽያ። In 1961 Albania broke off diplomatic relations with the USSR because of ideological differences። በ1961 አልባኒያ ከዩኤስኤስአር ጋር ያላትን ግንኙነት አቋረጠች። ምክንያቱም የሐሳብ የአይዲዮሎጂ ልዩነት ስለነበረ። And in 1968 it withdrew from the pact። በ1968 ደግሞ ከስምምነቱ ወጣች አልባኒያ። The Warsaw Pact was profoundly affected by the political transformation of Eastern Europe at the end of the 1980s። ፖለቲካው በምስራቅ አውሮፓ ትራንስፎርምድ እየሆነ እየተቀየረ ሲሄድ ይሄ የዋርሳው ስምምነት እየተዳከመ ሄደ። በ1980ዎቹ ውስጥ ፖለቲካው ሲቀየር the USSR began withdrawing its troops from other Warsaw Pact countries። ራሽያም ከሌሎች በዋርሳው ስምምነት ውስጥ ካሉ ሀገራት ወታደሮቿን ማስወጣት ጀመረች። And East Germany pulled out to join West Germany as the reunified nation of Germany in October 1990። ምስራቅ ጀርመንም ደግሞ ከምዕራብ ጀርመን ጋር አንድ ሆነች። ሁለት ቦታ የነበሩት የሁለቱ ግሩፕ የነበሩት አንድ ሆኑ። በ1990 አንድ የሆኑ ሀገራት ሆኑ። All joint military functions ceased at the end of March 1991። And in July, the leaders of the remaining 6 members nations agreed to dissolve the alliance። እና በ1991 በማርች 1991 ሁሉም የሚሊተሪ ወይንም የጦር ህብረት አቆመ ማለት ነው የነዚህ ግሩፕ። ከዛ በዛው አመት ጁላይ ላይ የቀሩት እንግዲህ 6 ሀገራት ናቸው። አልባኒያ እና ኢስት ጀርመኒ ወጥተዋል። ስለዚህ የቀሩት 6 ሀገራት
ተስማምተው እንዲቆም ይሄ ፓክት ወይንም ይሄ ስምምነት ዲዞልቭ እንዲሆን አደረጉ እንዲጠፋ አደረጉ ጠፋ በዛ ኔቶ ዋርሳው ፓክት ኤንድ ነን አላይንድ ኔሽን ዱሪንግ ዘ ኮልድ ዋር በቀዝቃዛው ጦርነት ጊዜ አሁን እዚህ ጋር ዋርሳው ፓክት በዚህ ከለር የምታዩት የዋርሳው ስምምነት ውስጥ ያሉ ሀገራት ናቸው እነዚህ ይሄን ፓርት በምናይበት ጊዜ ኢስት ፓርቱ ኢስት ወደዚህ ነው ኢስት ፓርት የዓለማችን በዛ በዋርሳው ፓክት ነበር ኔቶ ደግሞ በአረንጓዴ የምናያቸው ፓርቶች እነዚህ አረንጓዴ ከለር ያለባቸው ነን አላይንድ ኔሽንሶች ደግሞ አሉ በቃ ከየትኛውም ያሉ እንደ አፍሪካ እዚህ መሃል ላይ ከለሩ ይሄን የሚያሳዩት ፓርቶች ነን አላይንድ ናቸው ከሁለቱም ያሉ ከኔቶም ያሉ ከዋርሳው ፓክትም ያሉ ከቀዝቃዛው ጦርነት ከሚፋጁ ከሁለት አያላን ሀገራት መሃል ያሉት ነን አላይንድ ሙቭመንት አለ ናም the non aligned movement was a loose association of countries that had no formal commitment to either of the two power blocks of the Cold War በቀዝቃዛ ጦርነት ካሉ ሁለት ሀያል ግሩፖች ያልሆኑ የማይደግፉ ነፃ የሆኑ ፓርቲዎች ናቸው non-aligned movement in other words it was an association of nations that resisted supporting either the United States or the USSR during the Cold War በቀዝቃዛ ጦርነቱ ወቅት ዩናይትድ ስቴትስንም የማይደግፉ ራሻንም የማይደግፉ ሀገራት ስብስብ ነበር ይሄ non-aligned movement an important milestone in the process of the establishment of the non-aligned movement was reached as the Bandung Indonesia conference ይሄ non-aligned movement establish መሆን የተጀመረው ስምምነት ላይ ተደረሰው በኢንዶኔዥያው ኮንፈረንስ ነው ኢንዶኔዥያ ባንደንግ በሚባለው ከተማ በተደረገው ኮንፈረንስ እነማን ተገኙ ከ22 ኤዥያን ኤንድ 7 አፍሪካን ካንትሪስ ሪፕሬዘንታቲቮች ተገኝተዋል so the conference demonstrated the determination of those 29 nations which had recently freed themselves from colonialism እና እነዚህ 29 ሀገራት ኮንፈረንሱ ላይ የተሳተፉት ከቅኝ ግዛት በቅርቡ ነፃ የወጡ በዛ ጊዜ ነፃ የወጡ ሀገራት ነው to have an independent voice in international affairs and rejected renewed ties to any big power እና ስምምነታቸው በዓለም አቀፍ ጉዳዮች ላይ ነፃ ነን እኛ ከሁለቱ ግሩፕ አይደለንም የትኛውንም ሀያል ሀገር ከሁለቱም አንደግፍም የሚል ነበር አቋማቸው however the non-aligned movement was formally formed in September 1961 by conference of 25 heads of state in Belgrade Yugoslavia ነገር ግን ይሄ የተቋቋመው non-aligned movement formally በግልጽ የተቋቋመው በ1961 መስከረም ላይ ዩጎስላቪያ ቤልግሬድ በሚባለው ከተማ በተደረገው የ25 ስቴቶች በተሰበሰቡበት ኮንፈረንስ ነውና the movement grew into include more than 110 countries ከዛ ይሄ እንቅስቃሴ ብዙ ሀገራትን እየሳበ ወደ 110 ሀገራት ተቀላቀሉ ይሄ ሙቭመንት ሞስትሊ በአብዛኛው ከአፍሪካ ኤዥያ ላቲን አሜሪካ ነው ይሄንን ሙቭመንት ሲቀላቀሉ የነበሩት a large majority of nations opposed the United States during the Vietnam War አሁን ብዙ ቁጥር ያላቸው የዚህ የnon-aligned movement ሀገራት በቪየትናም ጦርነት ጊዜ አሜሪካን ተቃውሟት ነበር and the USSR after its 1979 invasion of Afghanistan ራሻም አፍጋኒስታንን በ1979 ስትቆጣጠር ተቃውሟት ነበር in practice however many nations leaned heavily toward one power bloc or the other ግን በግልጽ በሚታይበት ጊዜ እነዚህ ከሁለቱም ነፃ ነን ያሉት ሀገራት ወደ ሆነ በኩል ሲያጋድሉ ይታይ ነበር ከሁለቱ ኃይላት ከሁለቱ ኃያል ግሩፖች
ወደ ሆነ ቦታ ያጋድላሉ ነፃ ነን ቢሉም ማለት ነው ምንም እንኳን